ቁጥራቸው ከ150 በላይ የሆኑ የገላን ከተማ ወጣቶች የአንድነት ፓርክን ጎብኝተዋል። ወጣቶቹ በተለያየ መልኩ ሲሰሙት የነበረውን ፓርኩን በአካል ተገኝተው ለማየት ነው የመጡት። ጉብኝቱ ከሚሰሙት ባለፈ በተጨባጭ ቦታው ላይ ተገኝተው እንዲያዩትም አላማውን ያደረገ ነው። በራሳቸው ተነሳሽነት የዚህ የአንድነት ፓርክን ለመጎብኘት እዚህ ቦታ መጥተዋል። አላማው ምንድን ነው? ትልቁ አገራዊ በሀገራችን ውስጥ ምን እየተካሄደ ነው የሚለውን ነገር ከሚባለው ከሚወራው በላይ በተጨባጭ ቦታው ላይ ሆኖ ለማየት ነው። ፓርኩ ሀገራዊ አንድነትን የሚያሳይ በመሆኑ ወጣቶችም ጋር የሀገር አንድነት ስሜቱን ለመፍጠር ሚናው የጎላ ነው ተብሏል። ሁሉ አገር ኢትዮጵያ የምትባለው እዚህ ውስጥ አለች፣ በተለያየ መልኩ ማለት ነው። ወጣቶች በዚህ አገራዊ አንድነት ላይ አምነው ተመልሰውም አጠቃላይ ስለ ሀገራቸው ግንዛቤ ኑሯቸው በዛ መልኩ እንዲጓዙ ነው። ወጣቶቹ በፓርኩ በነበራቸው ቆይታ የተለያዩ ታሪካዊ ስፍራዎችን ጨምሮ የኢትዮጵያን ክልል የሚወክሉ ቦታዎችን በመጎብኘታቸው የተለየ ስሜት እንደፈጠረባቸው አንስተዋል። ይህንን እንደርሳለን ወይንም ደግሞ እናያለን ብዬ ገምቼም አላቅም እና ያየሁት ነገር እኔ በጣም ነው ይደሳለኝ፣ ከምንም በላይ እጅግ በጣም ከጠበቅኩት በላይ ነው ያገኘሁት። ውስጡ ፓርኩ፣ ታሪካዊ ነገሮቹ፣ ኢትዮጵያን ሲያስተዳድሩ የነበሩ መሪዎች፣ በአጠቃላይ አረንጓዴነቱን ሁሉ ነገሩን ሳይ በጣም አዝናንቶኛል፣ አስደስቶኛል። የነበሩ ታሪኮችን በመጻፍ ከማየትና ከማንበብ በላይ በተግባር ደግሞ እዚህ ቤተ መንግስት ውስጥ ገብቼ በማየቴ እኔ ለሌላው ትውልድ ማውራት የሚችል ነገር ነው ብዬ ነው የማምነው። እቺን ሀገር ራሱ ወደ ኋላ ተመልሼ እንዳያት አድርጎኛል። ብዙ እንደዚህ ስታነቢው ወይ ስትሰሚ ጭንቅላትሽ ውስጥ ሊቀር የማይችል ነገር በአካል ስታይ ጭንቅላትሽ ውስጥ እንዲቀር ይሆናል ማለት ነው። ጠቅለል አድርግቶ በትንሹ ነገር መግለጥ የቻለ ያህል ነው ማለት ነው እና ድሮ ከዚህ አንጻር በዚህ መታለፍ የማይቻልበት ቦታ ውስጥ ገብቶ እንደዚህ እድል ማግኘታችን ራሱ ትልቅ ነገር ነው እንደኔ። ኢትዮጵያ ሰፊና የብዙ ብሔር ብሔረሰቦችና ሕዝቦች መገኛ የብዙ ቅርሶች ባለቤት ናት ያሉት ወጣቶቹ ይህንንም በአንድ ስፍራ ማየት ያስቻለና የኢትዮጵያን አንድነት አጉልቶ ያሳየ ነው ብለዋል። በጣም በሰፊው አይቻለሁ። የሁሉም ብሔሮች አለ፣ ሁሉንም የወከለ ነው። ሁላችንም ደግሞ ስንዋደድ ወደፊት እንሄዳለን። እዚህ ውስጥ ያየሁት ነገር በጣም በጣም ደስ የሚል ነገር ነው። ሙሉ በሙሉ ይወክላታል ብዬ አስባለሁ። ሙሉ በሙሉ ማለት እና ያለውን ነገር ደግሞ ፍቅር እንድንመማማር ማለት ነው። በጣም ይረዳናል። በጣም ነው የሚረዳ። ሁሉም ኢትዮጵያዊ እዚህ ፓርክ ውስጥ ራሱን ማየት ይችላል። ራሱን ማየት ከቻለ ደግሞ እሱን ይወክላል ማለት ነው። አንድነት ደግሞ ይሄ ነው በቃ። አንድነት ፓርክ ኢትዮጵያንና የኢትዮጵያን ብሎም ታሪክን በአንድ የሚያሳይ በመሆኑ ሌሎችም ፓርኩን መጥተው እንዲጎበኙ ሲሉ ሀሳባቸውን አካፍለውናል። ሁሉም ሰው መጥቶ ቢያዩ፣ ሁሉም ሰው ኢትዮጵያዊ እንኳን እኛ ነጮችን መጥቶ እያዩት ነው። እዚህ ከሩቅ አገር ባህርን አቋርጦ ከየትም ሀገር እዚህ ያዩዋቸው ነጮች አሉ። ጥሩ ነገር ነው ብሎ ነው ታሪክን ለማየት ነው የመጡት። እነሱም ወደዚህ መጥቶ እነሱም እንዲማሩ ማድረግ ነው። እኔ ለምሳሌ ይሄንን ተምሬ ገብቼ ወጣቶቹን አስተምራለሁ፣ ወደዚህ እንዲመጡ ገፋፋለሁ ማለት ነው። አስተማሪ ነው። ስለዚህ ወጣቶች እዚህ ጋር ቢመጡ ብዙ ነገር ጌን አድርገው ይሄዳሉ ብዬ ነው ማለት ነው።